ፋሽስቱ የአብይ ቡድን ሲጀመር በትግራይ ላይ ያኖረው የሰብአዊ እርዳታ ክልከላ ህጋዊ አይደለም ያለው አፍሪካን አርጉመንትስ የዓለም አቀፍ ማህበረሰብም ድምፁን ከፍ አድርጎ እንዲያወግዝና ሰብአዊ እርዳታ እንደ ፖለቲካዊ ፍጆታ እንዲውል መፍቀድ የለበትም ብሏል። በትግራይ ህዝብ ላይ እየቀጠለ ያለው የጀኖሳይድ ጦርነት ባስከተለው ሰብአዊ ቀውስ ሚሊዮኖች የሚበሉትን እንዲያጡ፣ በመድኃኒት እጥረት ደግሞ በርካቶች በቀላሉ ሊፈወሱ በሚችሉ በሽታዎች ምክንያት ለሞትና ለስቃይ እየተዳረጉ ናቸው ብሏል። ከአንድ ሚሊዮን በላይ ህዝብ ለከፋ የረሃብ አደጋ የተጋለጠ ሲሆን በመቶዎች ደግሞ እንዲሞቱ ሆነዋል የሚለው አፍሪካን አርጉመንትስ በትግራይ ያለውን ሁኔታ ዓለማችን ባለፉት 10 ዓመታት ካየቻቸው ቀውሶች እጅግ የከፋው የረሃብ ቀውስ ተብሎ በተባበሩት መንግስታት ድርጅት መሰየሙ አስታውሷል። ባለፈው ጥቅምት ወር የዓለም ምግብ ፕሮግራም ኃላፊ በትግራይ ሰዎች እየኖሩ ነው ለማለት እንደማይቻል መናገራቸው፣ በቅርቡ ደግሞ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ በትግራይ ቀውስ ትርጉም ያለው ዓለም አቀፋዊ እርምጃ ባለመውሰዳችን ከህሊናችን በቀላሉ የማይሽር ጠባሳ አሳድሮብናል ማለታቸው የገለጸው አፍሪካን አርጉመንትስ የዓለም ጤና ድርጅት ዋና ዳይሬክተር ይህንኑ የዓለም አቀፍ ማህበረሰብ ቸልተኝነት ለሰብአዊነት ውርደት ነው ማለታቸው አስታውሷል። በርካታ የተባበሩት መንግስታት ድርጅት ኤጀንሲዎች ወደ ትግራይ ያልተገደበ የሰብአዊ እርዳታ አቅርቦት የሚደርስበት ኮሪደር እንዲከፈት ለፋሽስቱ የአብይ ቡድን ቢማጸኑም ምላሽ በማጣታቸው ሁኔታዎች ተባብሰው መቀጠላቸው አመልክቷል። የትግራይን ሰብአዊ ቀውስ ትርጉም ባለው መንገድ ለመፍታት ቀውሱ አሁን ወዳለበት ደረጃ እንዲደርስ ያደረገው ምክንያት መመርመር ያስፈልጋል ያለው አፍሪካን አርጉመንትስ የትግራይ ህዝብ ኢኮኖሚና የኑሮ መተዳደሪያውን ግብርና፣ የኢኮኖሚ መሰረተ ልማቱ፣ የፋይናንስ ስርዓቱ ሆነ ተብሎ ለማውደም የተቀነባበረና የተቀናጀ ስራ በመሰራቱ እንደሆነ የተካሄዱ ጠለቅ ያሉ ጥናቶች እንደሚያመላክቱ አስረድቷል። ምንም እንኳን ሁሉም በጦርነቱ የተሳተፉ ኃይሎች ክስ ቢቀርብባቸውም ይህንኑ ዓለም አቀፍ ውድመት ያደረሱ በዋናኝነት በፋሽስቱ የአብይ ቡድን፣ በአምባገነኑ የኢሳያስ ቡድንና በተስፋፊው የአማራ ኃይል የተቀናጀ ሚሊዮኖችን ለህልውናቸው አስፈላጊ የሆኑ ነገሮችን እንዲያጡ የተደረጉበት ነው ብሏል። ከዚህ ጎን ለጎን ፋሽስቱ የአብይ ቡድን መሰረታዊ የሚባሉ አገልግሎቶች የቴሌኮሙኒኬሽን፣ የባንክ አገልግሎት፣ የትራንስፖርትና የኤሌክትሪክ መብራት እስካሁን ድረስ በመከልከሉ አስቸኳይ የሰብአዊ እርዳታ አቅርቦት እንዳይኖር ማድረጉ ለቀውሱ መባባስ እንደ ምክንያት አስቀምጧል። የዓለም ለጋሽ ድርጅቶች ሰራተኞቻቸው በሚሰማሩበት ወቅትም ቢሆን በተደጋጋሚ ጊዜ ስራቸውን በሚገባ እንዳያከናውኑ ወከባዎችና እንግልቶች እንደሚያጋጥሟቸው፣ እርዳታ የጫኑ ተሽከርካሪዎች እንደሚዘረፉ፣ በጣም ወሳኝ የሆኑ ድልድዮች እንዲወድሙ እንደሚደረጉና እርዳታ የጫኑ አሽከርካሪዎች ላይ ጥቃት እንደሚፈጸምባቸው ይሄው አፍሪካን አርጉመንትስ ዋቢ ያደረገውን ጥናት አመልክቷል። ባለፈው ጥር ወር በፋሽስቱ የአብይ ቡድን የተካሄዱ የድሮን ጥቃቶች ግዙፍ ሰብአዊ ጉዳት በማስከተሉ የዓለም ለጋሽ ድርጅቶች የእርዳታ አቅርቦት ስራውን ለማቋረጥ መገደዳቸው ያትታል። እነዚህ ሁሉ ተደማምረው ረሃብን እንደ ጦር መሳሪያ በመጠቀም የትግራይን ህዝብ በጅምላ ለመቅጣት ያለመ ግፎች መፈጸማቸው ያመለከተው አፍሪካን አርጉመንትስ የዓለም አቀፍ ማህበረሰብ በሚያሳፍር ሁኔታ የትግራይን ህዝብ ድምፅ ሆኖ መጮህ ሲገባውን እነዚህ ሆን ተብሎ ፋሽስት ቡድን በሚፈጽማቸው ግፎች ተጠያቂ አለማድረጉን እና ፖለቲካዊ ቁርጠኝነት አለማሳየቱ እንዲሁም ከቃላት በዘለለ ተጨባጭ እርምጃ አለመውሰዱን ወቅሷል። በዓለም አቀፍ ህግ መሰረት አገራት ለዜጎች መሰረታዊ አቅርቦቶች በተለይ ደግሞ በግጭት ጊዜ የማቅረብ ግዴታ የተጣለባቸው ቢሆንም በኢትዮጵያ ግን ሰብአዊ እርዳታ እንደ ፖለቲካ ፍጆታ እየዋለ መሆኑን አመልክቷል።